كيف يبان صفا صفا زنت على شو مان بسرعه كتفوت زنت على شو
አረናንተ ሰዎች ጎጃሜ ወደዱ ጎጃሜ ወደዱ እኔ ልንገራችሁ ነጭ ተፍተጂኖ እንዲመጣላችሁ ነጭ ተፍተጂኖ እንዲመጣላችሁ አረናንተ ሰዎች ኦሮሞ ወደዱ ኦሮሞ ወደዱ እኔ ልንገራችሁ አካምና ጉማ ፈዩማያላችሁ አካምና ጉማ ፈዩማያላችሁ አረናንተ ሰዎች ከትግራይ ወደዱ ከትግራይ ወደዱ እኔ ልንገራችሁ የስንዴ አባሻውን መብላት ካማራችሁ የቴስታውን ነገር ጠንቃቄ አርጋችሁ ከሁሉም ከሁሉም ሀገሬን ወደዱ ኢትዮጵያን ወደዱ እኔ ልንገራችሁ ማማር በሀገር ላይ መሆኑን አውቃችሁ መኩራት በሀገር ላይ መሆኑን አውቃችሁ ሀገሬን ወደዱ እኔ ልንገራችሁ Oh,